የመገናኛ ብዙሃኖች እንዲሁም ደግሞ የማህበራዊ ትስስር ገጾች በፊት ገጾቻቸው ምን አይነት መረጃዎችን በስፋት አንሸራሸሩ የሚለውን ደግሞ ሊነግረን ላሉት አላ እዚህ ይገኛል። ላሉ እንዴት ነህ? አለሁ፣ ሰላም ነኝ። ወደ ጉዳዮቻችን መግባት እንችላለን። እሺ፣ አመሰግናለሁ ሰለሞንና መቅደስ። እንግዲህ የአፍሪካ ሀገራት የ35ኛው የህብረቱ መሪዎች ጉባኤ አዲስ አበባ ለማካሄድ ከወሰኑበት ጊዜ ጀምሮ እንደ ሀገር በርካታ ስራዎች ሲሰሩ ነበርና በትላንትና ዕለትም የመንግስት ኮሚኒኬሽን አገልግሎት፣ የጸጥታ መዋቅር አካላት፣ የጤና ጥበቃ ሚኒስቴርም በተለይ ከዝግጅቱ ጋር በተገናኘ የተለያዩ መረጃዎችን ማህበረሰቡ ሊያውቃቸው ሊተገብራቸው ይገባል ያሏቸውና አጠቃላይ የዝግጅት ምዕራፉን የተመለከቱ መረጃዎችን የገለጹበት ቀን ነበር። ለምሳሌ የመንግስት ኮሚኒኬሽን አገልግሎት አንደኛው ኢትዮጵያ በጣም ችግር ውስጥ በነበረችበት ሰዓት መሪዎቹ ጉባኤውን እዚህ አዲስ አበባ ለማካሄድ መወሰናቸው ትልቅ ዲፕሎማሲያዊ ስኬት ነው በሚል ነው የገለጹትና ጉባኤውን ለማካሄድም በርካታ ዝግጅቶች ሲደረጉ ቆይተዋል። አሁንም እየተደረጉ ነው። በተለይም ጉባኤው በሰላም ተጀምሮ በሰላም እንዲጠናቀቅም ማህበረሰቡ ልክ እንደ ከዚህ ቀደሙ መሪዎቹ እዚህ መጥተው ለሁለት ቀናት ለሶስት ቀናት በሚኖራቸው ቆይታ ቤታቸው ያሉ ያክል ስሜት እንዲሰማቸው ማህበረሰቡ ከሆቴል ጀምሮ እስከ ትራንስፖርት እስከ መሰብሰቢያ አዳራሽ እንግዲህ በርካታ ኢትዮጵያውያን በእነዚህ ተቋማት የሚሰሩ አሉና እነሱም በአግባቡ በደንብ እናስተናግዳቸው፣ በደንብ ትሪት እናድርጋቸው፣ ቤታቸው ስሜት እንዲሰማቸው እናድርጋቸው በሚል ነው የገለጹት። እንዲሁም ከጸጥታ ጋር በተገናኘ እንደምታውቀው ቦሌ ኤርፖርት በጣም ብዙ ትራፊክ የበዛበት ወር ነው። በዚህ ወር ዳያስፖራው መጥተዋል። አሁን ደግሞ መሪዎቹ እየመጡ ነው። እንዲሁም የውጭ ጉዳይ ሚኒስትሮችም ደግሞ ከመሪዎች አስቀድሞ የሚደረግ ጉባኤ አለና ማህበረሰቡን በተለይ ከጸጥታ ጋር በተገናኘ ምንም አይነት ስጋት እንዳይፈጠር ከቦሌ ኤርፖርት ጀምሮ እስከሚያርፉበት ሆቴል፣ እስከሚዝናኑባቸው፣ ስብሰባ እስከሚደረግባቸው አዳራሾች ጭምር ምንም አይነት የጸጥታ ችግር እንዳይከሰት የጥምር ኃይሉ ይሄ የጸጥታ መዋቅሩ በተለይ የደህንነት፣ የፌዴራል ፖሊስ፣ የኦሮሚያ ፖሊስ የተቀናጀ በቂ ዝግጅት ማድረጉን ገልጿል። በተመሳሳይ በተለይ አሁን ኢትዮጵያ የኮቪድ ወረርሽኝ በየቀኑ የወረርሽኙ መጠን በጣም የበዛ ነው። እስከ 4000 ምናምን እያየ ነው። ወረርሽኝ ባለበት ሰዓት ነው ይህን ጉባኤ የምናካሄደው። በመሆኑም ጉባኤው ከመጀመሪያ እስከ ፍጻሜ ድረስ የኮቪድ ፕሮቶኮልን ተግባራዊ በማድረግ የሚካሄድ መሆኑን ነው የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ የገለጹት። ለምሳሌ አሁን አዳራሽ ላይ መሪዎች በጣም ብቻቸውን አይደለም የሚመጡት፣ አብረዋቸው የሚመጡ ልኡካን ቡድኖች አሉ። የውጭ ጉዳይ ሚኒስትሮች ይመጣሉ፣ ሌሎችም ዲፕሎማቶች ይመጣሉ ስራውን ለማሳለጥ እና ሲመጡ ይህን ጉባኤ ተጀምሮ እስከሚያልቅ ድረስ የኮቪድ ፕሮቶኮልን ተግባራዊ ባደረገ መልኩ እንደሚካሄድም ነው የተገለጸው። ና ጠቅላላ አድርገን ስንመለከተው አጠቃላይ እንደ ሀገር ይህን ጉባኤ ስኬታማ በሆኑ ለማድረግ ማህበረሰቡም ከዚህ ልክ እንደ ከዚህ ቀደሙ አስፈላጊውን ትብብር እንዲያደርግ በተለይ ከጸጥታ ጋር በተገናኘ አዲስ አበባ ከዚህ ለወራት እንደምናውቀውም ብዙ ነገሮች ሲባሉ ነበረ፣ የሌሉ ነገሮች ሲገለጹ ሲባሉ ነበረ። ና አሁን ማህበረሰቡ በሚኖሩበት በሚንቀሳቀስበት አካባቢ የተለየ እንቅስቃሴ ያገኘ እንደሆነ ለጸጥታ አካላት ወይም 991 ስልክ መስመሮች ወይም በአካልም በየወረዳው በየአካባቢ ላሉ የኮሚኒቲ ፖሊሲንግ የሚባሉ የፖሊስ ጣቢያዎች አሉና ለእነሱ በማሳወቅ በኢትዮጵያዊ የእንግዳ የመቀበል ባህላችን መሰረት እንግዶችን በአግባቡ ተቀብለን ልንሸኛቸው ይገባል የሚል መልእክትም የተላለፈበት ነው። አንደኛው ርዕሰ ጉዳይ ይሄ ነው። ሁለተኛው ደግሞ እንደምታውቁት አዲስ አበባ በዓለማችን ከፍተኛ የዲፕሎማቶች ቁጥር የሚገኙባት ሶስተኛዋ ከተማ ናት። ከኒውዮርክ ከጄኔቭ ቀጥሎ ሶስተኛዋ ከፍተኛ የዲፕሎማቶች የሚገኙባት ከተማ ናት። በርካታ አህጉር አቀፍ ዓለም አቀፍ እንትኖችን እያስተናገደች ነው። ላስት ዊክ ላይ ለምሳሌ ታላቅ ሩጫ በኢትዮጵያ፣ ሰሞኑን ደግሞ ዓለም አቀፍ ደረጃ የሚካሄድ የዊልቸር ባስኬትቦል ነበር እና እዚህ አዲስ አበባ ነው የተካሄደው። የአፍሪካ ዞንን መለያ አፍሪካን ወክሎ በዓለም ውድድር የሚሳተፉና አሁን ብዙ ኢትዮጵያውያን ብቻ ሳይሆን ኢትዮጵያን ያልሆኑም ጭምር እየመጡ ነውና ከተማዋን እንደዚህ መሰል እንግዶች ሲመጡ በአግባቡ ለማስተናገድ በከተማ ደረጃ ያለው ወጣቶቹ ማህበረሰቡም በጣም የነቃ ተሳትፎ እያደረገ አሁን ምስሉ ላይ እንደምትመለከቱት በቃ ለአፍሪካዊ ችግሮች አፍሪካዊ መፍትሄ የኢትዮጵያን ካርታ ትመለከታላችሁ። እርግብ አለ፣ አፍሪካ ውስጥ ሰላም ያስፈልጋል፣ ሁላችን መስራት እንዳለብን የሚያሳዩ ናቸው። ና እነዚህ መሰል እንቅስቃሴዎች አዲስ አበባ ከተማ ውስጥ የሚገኙ የተለያዩ የህብረተሰብ ክፍሎች በመሳተፍ በየመንገድ ዳር የማስዋብ ጽዳት የመስራት አደባባዮችን የማስጌጥ እንቅስቃሴዎችን ሲሰሩ አሁን ቀለም እየቀቡ ነው። እንግዶችን ለመቀበል ወጣቶች፣ በጎ ፈቃደኛ ሰዎች እየሰሩ መሆኑ ናቸውን ነው የምታየው። ና አሁን እነዚህ መሰል እንቅስቃሴዎች ቂርቆስ ክፍለ ከተማ፣ ቦሌ ክፍለ ከተማ አሁን እንደምታውቀው የአፍሪካ ህብረት ከቦሌ ጀምሮ እስከ ቂርቆስ የአፍሪካ ህብረት መሰብሰቢያ አዳራሽ ያለበት ቦሌ ክፍለ ከተማ ንፋስ ስልክን ቂርቆስ ክፍለ ከተማን የሚያቋርጠው በአብዛኛው ትራንስፖርት እንግዶች የሚያልፉባቸው አደባባዮች መንገዶች ስላሉ ከጸጥታ ጋር በተገናኘ ከማስዋብ ጋር በተገናኘ ወጣቶች ባለፉት ሁለት ሶስት ቀናት የተለያዩ እንቅስቃሴዎችን ሲያደርጉ እንግዶችን ለመቀበል ስራዎችን ሲሰሩ አይተናልና
ይሄ እነተም አዲስ አበባ ውስጥ ያለው ወጣት እንግዶቹን ኢትዮጵያዊ ባህል እንግዳ የመቀበል ባህልን በተግባር ያሳየው መሆናቸውን የተገለጸውና የአዲስ አበባ ጽዳትና አስተዳደር ኤጀንሲም ማህበረሰቡ በተለይ ይሄ አዲስ አበባን የማጽዳት ስራ የሚሰሩ ሰራተኞችም በቀን 3 እየገቡ ቢያንስ አዲስ አበባን መንገዶቹን የማጽዳት የማስዋብ ስራዎችን እየሰሩ መሆናቸውን ነው የተገለጸው። ይሄ ከህብረቱ ዝግጅት ጋር የተገናኘ ነው። ሶስተኛው እንደምታውቁት በመካከለኛው ምስራቅ ከፍተኛ ቁጥር ኢትዮጵያውያን ካሉባቸው ሀገራት መካከል አንዷ ሳውዲ አረቢያ ናት። እዛ ብዙ ኢትዮጵያውያን ይገኛሉና በኢትዮጵያና በሳውዲ መካከለም ረጅም ዘመናትን ያስቆጠረ ዲፕሎማሲያዊ ግንኙነት አለና አሁን የሁለቱን ሀገራት የዲፕሎማሲያዊ ግንኙነት ለማሳደግ ያለመ በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራ ልዑካን በትላንትናው ዕለት ሳውዲ አረቢያ ገብቷል። የዚህ ጉብኝት ዋና ዓላማ አንደኛ ኢትዮጵያና ሳውዲ ዘመናትን ያስቆጠረ የሁለትዮሽ ዲፕሎማሲያዊ ግንኙነትን ለማሳለጥ ለማጠናከር አንድ፣ ሁለተኛ ኢትዮጵያ ውስጥ ያለው ወቅታዊ ሁኔታ በተለይ ህግ በማስከበርም በህልውና ዘመቻም ውስጥ ኢትዮጵያ ውስጥ የነበሩ ወቅታዊ ሁኔታዎችን ለሳውዲ ባለስልጣናት ለሳውዲ መንግስት አካላት ግልጽ ለማድረግና በሳውዲ ውስጥ የሚገኙ በህጋዊም በህገወጥም ሄደው በተለያዩ እስር ቤቶች ላይ የሚሰቃዩ በርካታ ኢትዮጵያውያን አሉ። እንደምታውቀው ሰለሞንና መቅዲ ላለፉት ሳምንታት በጣም በርካታ ኢትዮጵያውያን በሳውዲ እስር ቤት ውስጥ የተሰቃዩ መሆናቸውን አያያዛቸው በፎቶም በቪዲዮም እያየን ነበርና እነዚህ መንግስት ሊደርስላቸው ይገባል፣ ልንታደጋቸው ይገባል በሚልም በሶሻል ሚዲያ ላይ አጀንዳ ነበር። ከዚህ አጀንዳ በፊትም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ በርካታ ኢትዮጵያውያን በህጋዊ መንገድ ይሁን በህገወጥ መንገድ ሳውዲም ሌሎች አረብ ሀገራት የሚገኙ ኢትዮጵያውያንን ለማናገር ሄደው በሄዱበት አውሮፕላን ይዘው እንደመጡ እናስታውሳለን። በጣም በብዙ ሺህ የሚቆጠሩ ኢትዮጵያውያንን ለብዙ አመት የተፈረደባቸው እድሜ ልክ የተፈረደባቸው ደሞዝ ያልተከፈላቸው ጠቅላይ ሚኒስትር አብይ አህመድም የውጭ ጉዳይ ሚኒስቴር መስሪያ ቤትም እንደውም በየሀገራቱ የሚገኙ ኤምባሲዎቹም ዲፕሎማቶቹም ባደረጉ ጥረት በጣም በብዙ ሺህ የሚቆጠሩ ኢትዮጵያውያን ወደ ሀገራቸው እንዲመጡ ተደርጓል። እስከ ቅርብ ጊዜም ድረስ የውጭ ጉዳይ ሚኒስቴርም ከ40 ሺህ በላይ የሚሆኑ እንትኖችን ከሳውዲ አረቢያ ማምጣቱን እናስታውስበት ነው። እናስታውሳለን። ከዛ በኋላ እስከ ቅርብ ጊዜ ድረስም እየመጡ ነው እና አሁንም ግን በተለይ ሶሻል ሚዲያ ላይ አጀንዳ አንዱ የነበረው አሁንም መንግስት ለምን ዝም አላቸው? አሁን ዋናው እዚህ ላይ ሊነሳ የሚገባው ጉዳይ ሰለሞን፣ ብዙ ኢትዮጵያውያን ኢቭን መንግስት ረቷቸው ከአይኦኤም ጋር ዓለም አቀፉ ስደተኞች ተቋም ጋር ረቷቸው ወደ ሀገር ውስጥ ከመጡ በኋላም ተመልሶ የመሄድም ነገርም አለ። ህጋዊ መንገድ ይልቅ ህገወጡን የመምረጥ ነገርም አለ። በህጋዊ መንገድ ሄደውም ደግሞ እንደገና የመጥፋት ነገርም አለ። አንዳንዴ ተጋላጭነቱን ለችግር ራስን የማጋለጥ ሁኔታ ምንጩ ከራሳቸው የሚሆንበት ሁኔታ አለ። ያም ሆነ ይህ ግን ማንኛውም ሰው ህገወጥ ከሆነ የሚያዝበት ስርዓት ግን ህጋዊ ቢያንስ ሰብአዊ መብትን ባከበረ መሆን አለበት እና የምታያቸው ቪዲዮዎች በጣም ለማየት የሚደብሩ ናቸው። አንድ ሰው የተቀመጠበት ቢሮ አዳራሽ ስትመለከተው እጅግ በጣም ሰብአዊ መብታቸው እንዳልተከበረ ያሳያልና በዚህ ረገድም ምናልባት የሄዱት ዴሌጌሽኖች የውጭ ጉዳይ ሚኒስትር ሬድዋን ሁሴን፣ የገንዘብ ሚኒስትሩ እንደምታዩት አቶ አህመድ ሺዴ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሀጂ ሙፍቲ ጨምሮ ዶክተር ጄይላን በጣም በአረቡ ዓለም በተለይ ሚድልስት ላይ ከፍተኛ ጥናት ከሰሩና የአረብኛ ቋንቋን ከተማሩ ካስተማሩ ከሳውዲ መንግስት ጋር በጣም ጥቁርነት ካላቸው ያላቸው ሰዎች ናቸው። አሁን የምስል የምትመለከቱት እዛ ውስጥ እስር ቤት ያሉ ኢትዮጵያውያን ናቸው። ለነዚህም ኢትዮጵያውያን መፍትሄ ያመጣል፣ ቢያንስ ተነጋግሮ ከእስር እንዲወጡ ያደርጋል ተብሎ ይጠበቃልና በትላንትና ዕለት በጣም ብዙ ሰዎች የተቀባበሉት የተነጋገሩበት ለእነዚህ ልጆችም መንግስት ቢያንስ ሊደረስላቸው ይገባል ተብሎ የነበረው ጩኸት መልስም ይመስለኛል። እነዚህ ናቸው። ሌላውና አራተኛው እንግዲህ ቴክኖሎጂ በተለያየ ጊዜ ስራዎችን ሲያቀል ታያለ። በተመሳሳይ አሁን ሰሞኑን በብራዚል እጅግ በጣም ዘመን ያለ ቴክኖሎጂ ይፋ ሆኗል። እንደምትመለከቱት ይህ ቴክኖሎጂ አፕ በመጠቀም ዣንጥላን የሚያከራይ ቴክኖሎጂ ነው። ሰዎች አፕ አላቸው፣ ኪዮስክ አለ። በዛ ኪዮስክ አፕ በመጠቀም ሄደ መዛ ታወጣለ። ለ24 ሰዓት በነፃ መጠቀም ትችላለ። ብራዚል ከአመታት በፊት ነበረ የተጀመረው። አሁን ፋብሪካው 35 ኪዮስክ ከፍቷል። አምብሬላ እንግ ሼሪንግ ነው የሚለው ኒውዮርክ ላይ ነው የከፈተውና በጣም ቀለል ያለ ነው እና አንድ ቀን ካዘገየ $2 ትቀጣለ። ሁለት ቀን ካዘገየ $4 እስከ 3 ቀን ትችላለ $2 አራት ቀን ከቆየ ግን $16 ከፍለ የግል ማድረግ ትችላለ። እንግዲህ 35 የሚደርሱ ኪዮስኮች ተዘጋጅቷል። በእያንዳንዱ ኪዮስክ ወደ 100 የሚጠጉ ዣንጥላዎች የተቀመጡትና እስካሁን ድረስ ከተጠቃሚዎች መካከል 98% ተጠቃሚዎች ዣንጥላውን መልሰዋል በነጋታው።
እና ሰዎች ምናክል ታማኝ መሆናቸውን ቴክኖሎጂ መመጠቀም ለሰዎች አገልግሎት ባሳለጥ ማቅረብ እንደሚቻል ነው ያሳየውና አንዳንዴ ቴክኖሎጂ እኛ ሀገርም በተለይ ይሄ ራይድን የመሳሰለ ሞባይል ባንኪንግን ኢ-ኮሜርስን ይሄ ክፍያ ስርዓቶችን አሁን ከትላንት በስቲያም 2-3 ኩባንያዎች ይሄ ዘርፍ ላይ ለመስራት ፍላጎት ያላቸው ፍቃድ እንደሰጣቸው እናስታውሳልና ቴክኖሎጂ ህይወትን ሲያቀል ግዜን ሲያሳጥር ጉልበትን ሲያሳጥር ትመለከታለና እንትኑ ደስ ይላል በቃ ሰው ተኮር ነው ዲማንድ ድሪቨን ይሄ ፍላጎትን ማዕከል ያደረገ ያገልግሎት ስታጥ ነው አሁን ፀሐይ ነው እንደምትመለከተው በቃ ሰዎች ይጠቀሙታል ከቆየ በርግጥ ብራዚል ላይ ከተጀመረ ከ2008 ጀምሮ ነውና አሁን ሰሞኑ ነው በዚህ ወር ላይ ኒውዮርክም ላይ ተጠቃሚዎች በጣም እየበዙ ነው የሚል ይወጣሉና ከቴክኖሎጂ አንጻር ምናልባት ብዙዎቻችን እዚ ኢትዮጵያ ውስጥም ያው ተጀማምሯል ወደፊት ይሰፋል ብለን እንጠብቃለን ሌላውና የመጨረሻው አንድ ኬንያዊት ጥበቃ ሰራተኞችን ተረኛ ነበረች ጥበቃ ሰራተኛ ማረሚያ ውስጥ አከባቢ ታራሚዎችን ለማዛናት የሰራችው ስራ በጣም ብዙዎቹን ወደውላታልና እስቲ ምንድነው የሰራችው አብረን እንከታተለውና እናወራበታለን መልካም እንደምትመለከቱት እቺ ወፍራማ ሴት ልጅ ታራሚዎችን በጥበቃ ላይ ተሰማራች ልጅ ነች ልጁ እንደምታውቁት ቀኝ እግሩ ዲዚብል ነው የአካል ጉዳተኛ ነውና እዛ ግቢ ውስጥ ሆኖ እነሱን የማዝናናት አሁን ኢትዮጵያ ውስጥ እንደምትመለከቱት ብዙ ጊዜ ይሄ የሥራ ፈጠራ ክህሎት ፈጥረው ተመረው እንዲወጡበት ስርዓት አለና ታራሚዎችም ሰው ናቸው ምንም እንኳን በሰሩት ወንጀል ማረሚያ ውስጥ ገብተው የቅጣት ጊዜያቸውን እየጠበቁ ቢገኙ እነሱ ሰው ናቸው መዝናናት ይፈልጋሉና በጥበቃ ያላቸውም ይሴት እንግዲህ ውስጥ ያለው ሰው አብራ ያዝናናች እሷም የተዝናናች ነውና በጣም ብዙዎች ወደውላታል አጋርተውታል እና መነጋገሪያም ነውና ትንሽ ዘና የሚያርግ ይመስለኛል ማረሚያዎች የምር ማረሚያ መሆን እንዲችሉ ተከከል እና ለዛሬ ያሉኝ መረጃዎች እነዚህ ናቸው በጣም እናመሰግናለን ላሉ መልካም ቀን ይሁንልን